መንግስት አሁን ከያዘው ጽንፈኛ አቋሙ ወጥቶ የሕዝብ ለህዝብ እርቅ ላይ ከምንም በፊት ትኩረት ሰጥቶ መስራት እንዳለበት የመላው ኢትዮጵያ አንድነት ድርጅት መኢአድ አስታወቀም መኢአድ ጳጉሜ 3 ቀን 2011 ዓ ም በጽህፈት ቤቱ ባዘጋጀው የ20121 ዓመት የእንኳን አደርሳችሁ ምልእክቱን ባስተላለፈበት መድረክ ላይ የፖለቲካ ፓርቲ ተወካዮች የህግ ባለሙያዎች እንዲሁም ሌሎች እንግዶች እንደተገኙ የአማራ ሚዲያ ማዕከል ዘግቧል የመእያድ ሊቀመንበር አቶ ማሙሸት አማረ መንግስት አሁን ከያዘው ጽንፈኛ አቋም ወጥቶ የህዝብ ለህዝብ እርቅ ላይ ከምንም በፊት ትኩረት ሰጥቶ መስራት አለበት ብለዋል ሊቀ ለመፈራረስ እየተቃረበች ያለች ሀገርን ለመታደግ ብታግዙ ታተርፋላችሁ እንጂ አትከስሩም ሲሉ ለተለያዩ አካላት መልእክት አስተላልፈዋል ኢህአድግ በህዝብ የተመረጠ መንግስት ባለመሆኑ ለህዝብ ድምፅና ጥያቄዎች መልስ ሲሰጥ እየተስተዋል አይደለም ያሉት አቶ ማሙሸት እየተፈጠሩ ያሉ ችግሮችን ለማስወገድ እርቅ ህገ መንግስት ማሻሻል ጥላቻን ማስወገድ የጅምላ እስርን ማስወገድ እኩል ተጠቃሚነትን ማረጋገጥ ሁሉንም ፓርቲዎች በእኩልነት ማስተናገድ ዘረኝነትንና አዱላዊነትን መጠየፍ አለበት ሲሉም አሳስበዋል የህግ ባለሙያ አቶ አለልኝ ምረቱ በአመቱ ውስጥ ስለታዩት የፍትህ መዛባቶች በተመለከተ ባደረጉት አጭር የዳሰሳ ጥናታዊ ጽሁፍ በአሁኑ ሰዓት የዜጎች ተፈጥሯዊና ዲሞክራሲያዊ የሆኑ መሰረታዊ መብቶ ሲጣሱ እየተስተዋለ መሆኑን ገልጸዋል በኢትዮጵያ የሰብዊ መብቶች አሁንም ድረስ እየተጣሱ ነው በማለት በሐምሌዮን 2010 ዓ ም በሶማሌ ክልል በኦርቶዶክስ እምነት ተከታዮች ላይ የተፈጸመውን ግፍ የሴቶች መደፈር የጅምላ መቃብር መገኘቱንም አስታውሰዋል ለዚህ ሁሉ የመንግስት ዝምታ ችግር መሆኑንም ገልጸዋል መስከረም 2011 ዓመተ ምህረት በአዲስ አበባ ዙሪያ ቡራዩ የተከሰተውን አሰቃቂ ጭፍጨፋ በተጨማሪም በመንግስት ባለስልጣናት ትዕዛዝ ለገጣፎና ሰበት አካባቢ የሚኖሩ ዜጎች ከመኖሪያ ቤታቸው ፈርሶ አደባባይ ላይ መውደቅን ለአብነት ጠቅሷል በቤንሻንጉል በኦሮሚያ ና በአማራ ክልል አካባቢዎች የደረሰውን ጭፍጨፋና መፈናቀልም በአስከፊነት ጠቅሷል መንግስት በተለይ በአማራ ክልል የሰኔ 15 ን አሳዛኝ ክስተት ስካሁን በገለልተኛ ካል አለማጣራቱ አጣራቱ ለሰው ልጆች ህይወት ግድ እንደሌለው ያሳያል ያሉት የግብ ዓለሙያው በአማራ ህዝብ መሪዎች ላይ አሸባሪ በሚል የተደረገውን የጅምላ እስር አውግዘዋል መንግስት በህዝብ ላይ ለደረሱት ግድያዎች መፈናቀሎችና እስር እንዲሁም እንግልት ፍትህ ሲሰጥ አልተስተዋለም ሲሉ ሞቅሰዋል በመድረኩ የተገኙና ባለፉት ዓመታት ለ600 የሽብር ተከሳሾች በነፃ ጠበቃ በመሆን አገልግሎት የሰጡት አቶ ወንድሙ ኢብሳ አመቱ እንዴት አለፈ በሚል ግምገማቸውን አቅርበዋል